ከዚህ በመቀጠል የሰብአዊ መብት ተሟጋች ነው። በብዙ ንግግሮቹ በተለይ ጣፋጭ ናቸው። በየመድረኩ የሚናገራቸው ኦባንግ ሜቶን እስኪ ልጋብዘው ወደዚህ ሞቅ ባለ ግዳባሽ የሚገ ተነስሌ የእኛ ዓለም ከአንቺ የምነጋገሩ ደግሞ በአንቺ በኋላ በጣም ይከብደኛል። አብርሃም አይ ዶንት ኖ ይሄ ለምን እንዳደረገው። ታንክ ዩ አለምዬ፣ እንዴት ነሽ? እኛ ዓለም አው ኳንኳ የሚበደር ነገር ቢሆን የዓለምዬ ሊበደር ነበር። አሁን እኔ ጉድ ፈላሁ። በእውነት አይ ዶንት ኖ እንደዚህ መድረክ ከእናንተ ፊት ቆሜም በእውነት ይከብደኛል። አንዱ ቅድም እንደነገርኩት የቋንቋ ነው። ሁለተኛ ደግሞ አገራችን ያለበት ቦታ ነው። አሁን እኔ የምነጋገሩት ስፔሻሊ አገራችን ስለሆነ በአማርኛ በእንግሊዝኛ ቢሆን ደስ ይለኝ ነበር፣ ግን ታዳሚዎቹ አማርኛ በእንግሊዝኛ በደንብ ስለማይችሉ በአማርኛ ይሞክራሉ። ይቅርታ አድርጉልኝ። እንዴት ዋላችሁ? እንዴት አመቻችሁ? ኦኬ ቴንክ ዩ። እና ወንድማችንን ስጠራኝ ኦባንግና እና በሀድዋ በዓል ንግግር እንድትሰጥ ያልኩት ሁሉም ነገር እኮ ብለዋል። ዛሬ የአስራ አራተኛ ዓመቴ ነው አድዋ ድል መነጋገር ከጀመርኩት። እና ደግሞ ጠየቅኩት በምን ዙሪያ ላይ ነው፣ በምን ላይ ነው፣ በምን ርዕስ ላይ ነው እሱ ያለ በኢትዮጵያ እውነት አይ ብዙ ነጉ ሰዎች እና ከነ የተሻለ የሚነጋገሩ ይኖራል አልኩት። በአንድነት አይ ከዛማ አሉት ይኖራሉ። እና ከዛ በኋላ ደግሞ በሰብአዊነት ኦኬ እሺ ይመጣል። አሁን እኔ የምነጋገረው ኢትዮጵያዊነት እና ከሰብአዊነት እና ኢትዮጵያዊነት ነው። ከልቤ ነው የምናገረው። ከእኔ ንግግር በኋላ የማይደሰቱ ሰዎች ይኖራሉ፣ እሺ ይላሉ። ግን የሚደሰቱ ከሆኑ ደግሞ ቆንጆ ነው። እኔ የምነጋገረው አንድ ሰው የተወሰነ ሰዎች እና ቡድን ማንም ሰው ለመደሰት ሳይሆን እውነቱ ለመነጋገር ብቻ። አሁን ዛሬ እዚህ ጋር ያሉ ልጆች ስለ አድዋ ድራማ ሲነጋገሩት ኦልሞስት ባህዬ ነው። ለምን ቢባል ያ ኢትዮጵያ እውነት አሁን የለም። ያ ኢትዮጵያ እውነት በድራማ አለ እንጂ በመንፈስና በአካል በምንም የለም። የአድዋ ድል የዛሬ 126 ዓመት 126 ዓመት የሃድሉም የስቢና ድል ነው። የክብር ድል ነው። የአብሮነት ድል ነው። የአንድነት ድል ነው። አሁን ያንን ጊዜ መስዋዕትነት የከፈሉ የሞቱበት ምክንያት አሁንም ሌላ ዓለም ነው የሚኖረው። ሁላችሁ ታውቃላችሁ እኛ ሀገራችን ያለንበት በዚህ ላይ ነው። ቅድም እንዳልኩት በእንግሊዝኛ ቢሆን በቃ ወይ ልብን ነገር ነበር እና ጉድ ፈላ። ይቅርታ አድርጉ። አሁን እኛ ሀገራችን ያለንበት ሁላችሁ ታውቃላችሁ። ልጆቹ ድራማ ሲሰሩት ያ ሰውዬ ሁሉ ሲቀደድ መልሳቸው ሰምታቸው ከሆነ ታየቶ ስነሳው ምንድን ነው ያሉት? ያው የእኛ ማተም ያ የማም ኛማተም ክብር ነበር ለሰው ገብቶ። ጦርነቱ ከምን የተነሳ ነው?
ከመሸውት ኢታሊያን የሰሩትና ለኛ የሰጡ አንድ ስላልሆነው ቶሪነት የውነት ቶሪነት የስብነት የስብና ቶሪነት የኩልነት ቶሪነት የሃንድነት ቶሪነት ታካላችሁ ቱሪዝም ምንም ነገር ሳይሰሩት በቆረቅ ለማችሁ ብቻ እንደ ከብት እየተሸተጉት ነበር። ያንን ጊዜ የነበረው መሪዎች እኛ ግን ሰዎች ነን እንዳስ ፈታሪኮ ሰው በቆዳ ቀለም አይመዝድም ሰውና ሰው ነው። ያንን መሪ ምንድነው ያለት እኛን ፈቀደው ኢታሊያን ያንን ጊዜ ያሰቡት ምንድነው ከኢትዮጵያን ብዙ መሳሪያዎች አለ ጠንካራ የሆነ መሳሪያዎች አሉት እነሱ ያላውቁ ምንድነው ምናልባት ከነዜጎቹ ከኢታሊያን በጣም ትልቅ የሆነ መሳሪያ አላቸው። ያ መሳሪያቸው ምንድነው? ክብራቸው ነው። አንድነታቸው ነው። ትግላቸው ነው። ኢትዮጵያዊነታቸው ነው። ማንነታቸው ያቁዳ። ያንን ጊዜ ከአራቱ ሚዛን ምናልባት አዋጆቹ ወጭ ወይ ሀገሬ ብሔር እንደዛሬ የቆሸሸ ጊዜ ሳይሆን ወይ ያገሬ ሰው ነው ያለ ሰው ነው እንጂ ብሔር አይደለም። ሰው በመሆኑም ጥሪ ካራቱ ሚዛን ተቀብሏል። ዛጋ ሄደው መስዋዕትነት ሲከፈሉት ለሰው ለሀገር ለክብር አሁንኛ ያለንበት ወቅትን ያ ነገር የለም። ባይላ ስላሲ ጊዜ ራሱ ምን ይፈራቃል ነበር? ባይላ ስላሲ ጊዜ አንድ ሰው የሆነ ነገር ሲሰራ ይባክ በህም በግ አምላክ በግ አምላክ ይላል። ያንን ጊዜ በግ አምላክ ከኤኬ 47 ከመከላከያ ዩኒፎርም ከልዩ ዩኒፎርም ይበልጥ ነበር። ያንን ጊዜ ያ ወጡ ለምንድን ነው ያንን በይጋምላክ በጣም ጠንካራ የሆነበት የነበረው ተውልድ ህግ ምን እንደሆነ ያቃል አምላክ ምን እንደሆነ ያቃል። አሁንኛ ያለንበት ወቅት ህግ የለም አምላክ የለም። ለምን ሊባል አይታችሁ ከሆነ በስፋታችን ይገደል ጎረቤታችን ከግለፋና ቀልነን ጥቂት ቀናት በፊት ደብረ ብርሃን ሄድኩት እና ዛጋይ ሃዩት ካል የለኝ ለም እና ምን ለጌተ የተዋጉበት እኮ ይሄ ነገር እንዳይደረሰበት ጥቂት ቀናት ሰምታችሁ ከሆነ ዚጋው ጀልሜዳው የኛ ዜጎች ምንም ወንጀል ሳይሰሩት ባሱ ሲጨነውት ደብረ ብርሃን ሄዱት። ዛጋ ያሉ ደብረ ብርሃኖች ውስጥ ደሞ አድሚኒስትሬሽን ኤምቢ ሆኖ እነሱ ዚጋ ተመለሱት ወደ ባለም እነም ለክና ሀድዋ አይደል ሲንቀበል እነት ነን ምን ይነጋገረው ትክክል ነው። አብርሃም እኔም አንባይት ሳርክ ከስብና የተያዘ ነው። ለኛ ቆለ ሰው ልጅ ክብር የተስተና አይደለም ወንድኖችና አይቶች ከልቤ ነው ማለት ምን ይኖርበት ሀገር የደረሰንበት ሁላችሁ ታቃላችሁ። ኢትዮጵያ ሀገር እንደ ሰው ቢሆን ያለቅስ ነበር ያለቀስ ነው ድምሱ የሰማነ ነው ወይ አንባ ያየ ነው ወይ ደሙ ያየ ነው ወይ ምን ነው እስከ መቼ ራሳችን እየሸወድን በማስመሰል እየኖርን እስከ መቼ? አያቶቻችን እኮ ከኛ እየተሻሉ ነበር። ስብና ያኩዳ ኡነት ማይወዱ ሰው አይደለም ኡነት ፓን ማካከለኛ ኡነት ያለ
ሁላችንን ከዚህ ዓለም እናጥፋለን። እስከዛ ድረስ ምን ሰራን? ለራሳችን ለቤተሰቦቻችን ሳይሆን ለሰው ልጅ ምን ሰራን? እና ዛሬ ይሃድዋል ስናከብር በዚህ ጋር ያለው ድራማው መደሰት እንችላለን። ከድራማና አሁን ምን ይኖረው በኢትዮጵያ በጣም ይለያል። ሰማይና ምድር ያ ድራማ አይታችሁ ከሆነ ስለ ድል ሰንደቅ ዓላማ አሁን እንኳን ሰው ስለ ሰንደቅ ዓላማ የሞተ ነው። ያ ድራማ ስለ አብሮነት ነው። አሁን ግን ማንነታችን በር ሆኗል። ወድን ጠላ ማንነታችን በር ሆኗል። አንድ ቀን ሰው ጠየቀኝ፣ ኡባን አንተ የምትሰራ ስራ ውስጥ የሰባይ መጥሰራ መቼ ነው መቆመው? እኔ ያልኩት ምንድነው ጥላንት የቀወምኩት ሲስተሙ ዛሬ ቀውሆማል ነው እስከ መሞት ድረስ ይቀወማል። ህልና የለም ተቀበለ። እና በዚህ ላይ ለናንተም ቅድም እንደነገርኩት በእንግሊኛ ብሆን የልቤ መንገር ነበርና በዚህ ላይ ለመደምደሚያው ለሁላችሁ እዚህ ጋር ያለና ቤት ያሉ ሰዎች ማንነትም መርጫል መልክም መርጫል ማንነት ፈታሪ ነው የፈጠሩት የፈጠሩበት ምድር ኢትዮጵያ ትባላለች። ወደን ጣላን ኢትዮጵያ ነው። ኢትዮጵያ ወነተም ከማንም ሰው አይደለም ያገኘው ከፈታሪ ነው። ኢትዮጵያ ወነተም ወስዶ ከፈታሪ ነው። ስለ ኢትዮጵያ ወነት ለአፍሮነት መቆም ይቆማል እንጂ የማስመሰል ኢትዮጵያ ወነት ጋር ሆነ ተላደ ነው ሆኖ እንጂ ወገኔ አይሆንም። እስከ መቼ ነው? ማት ሰዎች ሞቷል፣ ብዙ ደም ፈሰሰል። ለምንድን ነው ሰው በሰውነቱ የተከበረበት ሀገር እንዲሆን እንጂ ሰው በበሬነቱ በማንነቱ በበሬነቱ እንዲኖር አይደለም። እኛ ወደን ጣላን ይሃን ያባትና ይሃን እናት ልጆች ነው። ከማንም ሰው ምንም ነገር አልጠየቅም በኢትዮጵያ ለተሲመጣት። እና ለናንተ የምትናገረው ግን እኛ ሁላችን ምን ተቀለለው ብሔራችን አለ፣ ቋንቋችን አለ፣ እምነታችን አለ። ምድራችንን አንድ ነገር ደምሶት አደርጋለሁ። ከዚህ በፊት አድርገ ነበር። እናንተ እዚህ ጋር ያላችሁ ምናልባት ታክቹ ይችላሉ። ወንድማችን ኢንቫይት ሳርገት እሺ። እና ምን አሰብኩት የሆነ ነገር ቀቃል በላይ ለእናንተ መገለሱ ነገር ምንድነው ስለ የሆነ ነገር አሰበ ነበር ከዚህ በፊት ያልኩት እና ከዛ ላይ እዚህ ይተነቃለሁ። እናንተም ቅድም ቢያለው ኢትዮጵያ አንድ ሀገር ነች፣ የሁላችን ነች። ቅድም እንደነገርኩት ብሔር የግልም ሃይማኖት የግልም ቋንቋ የግልም ካልቸር የግልም አገሩ ግን የጋራ ነው። ኢትዮጵያ ዋይታቸው ከሆነ ብዙ ነገር አለ። ምስል ልሰጥና ሁላችሁ ይሄ ነገር ታውቃላችሁ። ይህ ነገር የሚገኝበት ኢትዮጵያ ብቻ ነው። ምስሉ አይታቸው ከሆነ ኢትዮጵያ ካርታ ትመስላለች። አይታቸው ከሆነ ቡናው መፈሰሰበት ሶማሌ ክልል ለወራረር መያዣው ጋምቤላው ጥቁር ሰብዮ ያያዘው ነው ከሆነ ጋምቤላ ጋንዳው ውስጥ ያለው ያው በራ በሮ መጥቀሱ ሰው ሆነ ለጠየቁ ይችላል። እኔ የሚያዩ ግን በራ አይደለም ካርታ ነው፣ ጀበና ነው። ይሄ ጀበና ለኛ ትልቅ ትርጉም አለ። ሰንፈኞቹ ላዩ ይችላል፣ ዘረኞቹ ላዩ ይችላል፣ ኩምባርተኞቹ ላዩ ይችላል። በመከፋፈል መፈልጎችና የብሔር ነጋዴዎች የሚባያዩ ይችላሉ። ሁላችን ይሄንን በእኛ ታሪክ
በእኛ ካልቸር ቡናው ትልቅ ክብር አለ። ቡና ሲቆላ ጎረቤቱን የቡና ሸታ ይሰጣሉ። ሲወቀት የቡና ደም ሲሰማል ወቀቱ ቡና እንዳለ ሩቅ ያለ ደግሞ ልጅ ይልቋሉ ቡና እንዲመጡ። ቡና ሲጠጣ አብሮ ነው ምን ይጠጣው። ድንበር የለም፣ ብሔር የለም፣ ልዩ የለም፣ ምንም የለም። ሁላችን ያ የኛ ነው። አሁንም ግን የደረስንበት ቡናችን አብሮ እየጠጣን ሳይሆን በዚህ ጀበና ላይ እየተጣላን አይታቸው ከሆነ ይሄ በሰቀላ ነው የተያዘ። ቡዴ የሚያዙ ሰው ሁሌ በእኛ ባህል ሬስፔክትድ የሆነ ስፔሻሊ ያንግ ግርልስ ድረስ ኢን ቢዩቲፉል ክሎዝ ሁሉም ሰዎች ያውቃሉና መጨረሻ ላይ ቡና እንደሚጠጡ ያውቃሉ። እኛ ግን ወደ ሀገር ሲመጣው ቡናችን የሚያዙ ማን? ፖለቲሽን ስልጣን ያሉ ሰዎች ነው። እኛ ግን አሁን ለምሳሌ በቡና ከተጣላን ጀበናችንን ምን ይሆናል? የሆነ ነገር ይደርሳል። አሁን ይሄ ጀበና የያዘ ማን ነው? ኡባን ኡባን በማስመሰል ከሆነ ኡባን ውሸት መዋሽ ከሆነ ኡባን በሸወዳ ከሆነ ይሄ በጀበና ምንድን መሆኑ እንደዚህ ትሆናል። ከወደቀ በኋላ ማን ነው? አሁን ጀበናውት መለቀም እንችላለን መነሳት እንችላለን አንችልም? ኢትዮጵያ እንደ ጀበና ዝሆንና ሰው ሆኖት ኖሮ ኢትዮጵያ ለዘላለም ትኖራለች።